እኔ ስወለድ አማራኛ ነው የተወለድኩት ስሞትም አማራኛ ነው የምሞተው እሄ አንድነት ፖለቲካ ስም የሚነግዱት ሰዎች ወይ ኢትዮጵያዊነት አንድነት ኢትዮጵያዊነት ሱስ ነች ምናም የሚባለው ነገር የሆነ ዝም ብሎ የውሸት ትርክት ነው እኛ ልክ እንደ ኩርድ ህዝቦች እንጠፋለን ማለት ነው ስለዚህ ላለመጥፋት ራሳችንን መደራጀት አለብን እኔ የምለው እነዚህ አማራው ሆነው ያማራን ቤተኝነት የሚጠሉ ሰዎች የመጀመሪያው ነገር አልገባቸውም